ያው በከር ምሳሌ ሻማ እየቀለጠ ለህዝቡ የሚጠቅም ማለት ነው። በጣም ጀግና ነው። ምንም ነገር አይፈራም አቡበከር ካላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው። በሉ ብሉ፣ እነሱ በደንብ ሲበሉ እሱ ቆሞ ያቸዋልና በዚህ ደረጃ ነው ያለው። አባቴን የሚተካ ልጅ ተወለደ። እንደዚህ አይነት ሆነ አቡበከር። ማሻላ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር። እሺ በቃ እሺ፣ በድር በቃ አልል የሚለኝና ድጋሚ እንደገና ይረሳውና ይላል አቡበክር ነው አለ። አሁን ስተኛ በቃ የኡማ አማና ፊቴ ላይ ይመጣብኛል። እና እንዴት ነው የምተኛው? ተኛ እረፍ የምትሉ እንዴት ነው የማርፈው? በጣም ከባድ ሳይነስ አለው። እዛ ውስጥ ላሉት ያድልና እዛ የማረሚያ ቤቱን ሽሮ እንደሚመገብ ይነግሩኛል። እና ብዙ ጊዜ ይታመማል ሆዱን። ምን ሆነህ ነው? አይ በቃ አላቅም፣ ንፋስ ይሁን ምን እያለ ምክንያት የሚሰጠለኛ። ወደ ቃሊቲ ይዘውን ይውረዱ ይፍረዱብን እንጂ ወላሂ ነስር ነው በእኛ ላይ ነስሩ ያኔ ነው ይለኝ ነበር። እና አቡበከር ለሱ ያለኝን ፍቅርና ክብር መግለጽ ቃላቶች የለኝም። በጣም ነው የምወደው፣ በጣም ነው የማከብረው። እኛ ጋር ቢሆን ደስ ይለኛል፣ ግን ያው ቅድመ የሚሰጠው ለኡማ ነው። እኛም ያንን ብለን ነው። ባባ እንዴት ነህ? እኔ በጣም ነው የምወደው። በጣም ወዳሃለሁ፣ በጣም አከብረሃለሁ። ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው። አላህ እድሜውን ያርስም። እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ለአንተ እንዳግዝህ ፈልጋለሁ። ከምንም በላይ ያው እንደው ሰው አላህ የምንሰራውን ስራ ኢኽላስ እንዲሰጠን የሰራናትን ነገር እንዲቀበላት ዱዓ ሰው ዱዓ ያድርግልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬ በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ በጣም የሚገርም ቪዲዮ ነው። በጣም ያስለቅሳል፣ በጣም ያሳዝናል፣ በጣም ደስ ይላል። ሶስቱንም አይነት ስሜት ያቀፈ ቪዲዮ ነው ማለት ነው። ውድ ተመልካቾቼ ቪዲዮን ከመጋበዝ በፊት ግን ሁላችሁ እንደተለመደው ላይክ ማድረጋችሁ እንዳትረሱ፣ ላይክ ሼር እያደረጋችሁ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ ስለሚፈለግ ሁላችሁም ላይክ ማድረጋችሁን እንዳትረሱ። ውድ ተመልካቾቼ ቪዲዮ ምንድን ነው የሚለውን ነገር ወይም ዶኩመንተሪውን ላብራራላችሁና በቀጥታ ሙሉ ዶኩመንተሪውን ጋብዛችሁና ማለት ነው። ሁላችሁም እንደሰማችሁት ውዱ ኡስታዛችን በጣም እንወደው፣ በጣም እናከብረው፣ በጣም እንሳሳለት አቡበከር አህመድ ያው እንደታመመ ሰምታችኋል። ያልሰማችሁም ካላችሁ ዱዓ ማድረጋችሁን እንዳትረሱ። ከሱ ጋር የተያያዘ ዶኩመንተሪ ነው ማለት ነው። ውድ ባለቤቱ፣ ውድ እህቱ፣ ውድ ልጆቹ፣ በአጠቃላይ የሚወዱትም ወዳጆቹ ስለ እሱ የሰጡት ልዩ ምስክርነትም አለ። ውድ ተመልካቾቼ ይህን ዶኩመንተሪ ወደ እናንተ እንዳደርስ ፈቃድ የሰጠኝ ሚንዛር ፕሮዳክሽን ነው። ሚንዛር ፕሮዳክሽን የተለያዩ እስላማዊ ፕሮዳክሽኖችን ቪዲዮዎችን በማምረት ወደ ተለያዩ የቴሌቪዥን ጣቢያዎችና ሚዲያ ፕላትፎርሞች የሚያቀርብ ልዩ የሆነ ፕሮዳክሽን ድርጅት ነው። በሚዛር ፕሮዳክሽን የተለያዩ ዶክመንተሪዎች ልታሰሩ ትችላላችሁ። ቤተሰባዊ ፕሮግራሞች ልታሰሩ ትችላላችሁ። መሰል አይነት ምርጥ ምርጥ ጥራታቸውን የጠበቁ የፕሮዳክሽን ውጤቶችን ማሰራት ከፈለጋችሁ ሚንዛር ፕሮዳክሽንን ምርጫችሁ ካደረጋችሁ በስራቸው እንደሚያኮራችሁ ኢንሻአላህ በእነሱ እንተማመናለን ማለት ነው። ለማንኛውም ተመልካቾች አሁን በቀጥታ ወደ ዶክመንተሪው የምንገባ ይሆናል። ሁላችሁም ላይክ ሼር እያደረጋችሁ ወደ ቪዲዮ ሚንዛር ፕሮዳክሽን። አቡበከርን ለመግለጽ ላይ በጣም ብዙ እንትኖችን ነው እሱን የምገልጸው። ከነቢያቶች እስከ ሰሃቢያቶች ድረስ እሱ ውስጥ የማይበት እንትኖች አለው። አንደኛ የነቢላህ ኢብራሂምን የእንግድነት እንትን በጣም የሚታወቁት አቡበከር ላይ አያለሁኝ። በጣም እንግዳ ወዳጅ፣ በጣም እንግዳ አክባሪ፣ ያለ እንግዳ መኖር የማይችል ሰው ነው አቡበከር ማለት እና ስንመጣ ወደዚህ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ለቤተሰቦቻቸው በጣም መልካም ናቸው። ትልቅ ለእኛ ቁድዋ የሚሆኑ ነቢይ አላህ የሰጠን የእሳቸውን ኢትባ ተከትሎ ለቤት ውስጥም በጣም ጥሩ ባል ነው። ስንመጣ ሰሃቦች ጋር አቡበከር ስዲቅ ረዲየላሁ አንሁ እነሱንም በአቡበከር ውስጥ አያለሁኝ። ሰደቃ ሲሰጥ ቸርነቱ፣ ለጋሽነቱ የሆነ ገደብ የሌለው ዑመርንም እንደዚሁ ለዲኑ ቆራጥነትን፣ እውነተኝነትን እውነት ባየበት ቦታ ላይ ወደኋላ አይልም። በቃ እስከ መጨረሻው ድረስ የሚጋፈጥ በሀቅ ነገር የማይደራደር ማንም ምንም ቢሆን ማለት ነው እና ዑመር ኢብኑል ኸጣብንም አቡበከር ውስጥ አያለሁኝ እና አቡበከር ብዙ ነገር አቡበከር ከልጅነቱ ጀምሮ
በወጣትነቱም ያለ ለሰው ልጅ በጣም ያስባል። ለጓደኞቹ በጣም አሳቢ ነው። ለቤተሰብም እንደዛው ጥሩ አይነት አመለካከት አለው። በተለይ ለሰው በጣም ለጓደኞቹ ለሰው ላየው ነገር ሁሉ በጣም የሚሞት ልጅ ነው አቡበከር። በዛ ነው የምናውቀው። ቤትም ለጓደኞቹ ያለው ለሰው ያለው ነገር አባታችንም አላህ ይርሐሙ በእንደዚህ አይነት ሁኔታ ነው ያሰደገን። እሱ ደግሞ በጣም በትክክል ያባቴ መንገድ ይዞ ይወጣ ልጅ ነው አቡበከር ማለት። አባቴ ድብቃዊ አቢድ ነው። እሱ ደግሞ በጣም ገልጾት የወጣ ልጅ ነው አቡበከር ማለት። በጣም ጀግና ነው። ምንም ነገር አይፈራም አቡበከር ከአላህ በታች ምንም ነገር መፍራት የሚባል ልጅነቱም እያለ ቤት ውስጥም ስናድግም አብረን እንደዛ ነው። በጣም ደፋር ነው። የሚፈራው ነገር የለም። በጣም ጀግና ወንድማችን ነበር የምንለው። በጣም ጀግና ልጅ ነው አቡበከር ስንገልጸው። በባህሪውም በብዛት እኔ አቡበከር ላይ የማየው ነገር በልጅነቱ ለተጎጂዎች አሁን እንደዚህ በህብረት እንኳን አንዳንድ አላልጻ ምናምን አንድ ነገር ሲኖር በልጅነቱ ከጓደኛ እንኳን ቢሆን ወደ ተጎጂ ነው የሚሄደው። ማስታረቅ በጣም ይችላል፣ ማግባባት ይችላል። በጣም የሚገርመኝ ነበር በዛ ሰዓትም ጭንቅላቱ በጣም የሚገርም እንትን ፈጣሪ ነው። አዲስ ነገር መፍጠር ይወዳል። ነፍስ ካው በደንብ እንትን ካለም በኋላ ደግሞ መስጊድ ላይ እኔ ረጅም ጊዜ ሳውዲ ላይ ነው ያሳለፍኩት። የምሰማው ነገር በጣም ደስ ይለኝ ነበር። በጣም የሚያደርገው ነገር በቃ አልሐምዱሊላህ አባቴን የሚተካ ልጅ ተወለደ። እንደዚህ አይነት ሆነ አቡበከር ማሻአላ ተባረከላ። በጣም የተደሰትኩበት ወንድሜ ነው አቡበከር። አሁንም ቢሆን እንደ ታናሽ ሳይሆን የማየው አቡበከርን እንደ ታላቅ ነው የማየው። ስራው ትልቅ አድርጎታል አቡበከርን። እንደ ታላቅ ወንድም ነው የማየው። አቡበከር ወንድሜ ነው፣ ጓደኛዬም ነው፣ አባቴም ነው፣ ሁሉ ነገሬ ነው አቡበከር ለኔ። በዚህ ነው ለቤተሰብም በጣም ፈጥኖ ደራሽ ነው። ለውጭም እንደንዛ ነው። አቡበከር እንቅልፍ አይተኛም። እንቅልፍ ከመተኛት ካቆመ ረጅም አመቱ ነው። በጣም የሚያሳስበን ልጅ ነው። ለህይወቱ በጣም እንደ እናት እንደ እህት ሆኜ በጣም ያሳስበኛል። ለራሱ አያስብም፣ ለሰው ነው የሚያስበው። የሚኖረው ሁሉ ህይወቱን ለሰው ነው። ዱንያ ላይ ብዙም ቦታ አይሰጣትም። አቡበከር ዱንያ ትከተለዋለች እንጂ ለዱንያ ብዙም እንደ ስታየው ከሁኔታው ካለባበሱ ከሚሆነው ነገር ይመስላል ለዱንያ እንትን ያለው የለውም አቡበከር ብዙም ግን እስልምና ይህን ስለሚፈልግ ዲን አልኢስላም ይህን ስለሚፈልግ አላህ ከፍ አድርጎታል። አላህ ከፍ ያደረገውን ሰው ደግሞ በቃ ምሳሌ መሆን ይፈልጋል። ባለባበሱ፣ በማንኛውም ነገሩ ላለበት ነገር ላይ ጥሩ አይነት ነገር እንዲኖር እንጂ ብዙም ለዱንያ ለሰው ነው የሚጨነቀው አቡበከር። በዚህ ነው አቡበከር የሚገልጸው። እስር ቤት ላይ የነበረው እንትን ብዙ ጊዜ ለእኛ አይነግረንም። እዛ ያለውን ውስጥ ላይ ያለውን ነገር አይናገርም። የተፈቱት ሰዎች ናቸው የሚነግሩን። እና ብዙ ጊዜ ከቤት ምግብ ሲሄድለት እዛ ውስጥ ላሉት ያድልና እዛ የማረሚያ ቤቱን ሽሮ እንደሚመገብ ይነግሩኛል። እና ብዙ ጊዜ ይታመማል ሆዱን። ምን ሆነህ ነው? አይ በቃ አላቅም፣ ንፋስ ይሁን ምን እያለ ምክንያት የሚሰጠለኛ። ከዛን ከእስር የወጣው አንድ ወንድም ኡስታዝ እኮ እንደዚህ የሚያመው እንዲሆኑ ነው ምናምን ብሎ ነገረኝና በጣም ደነገጥኩኝ። ለምን? ምክንያቱም ለእኛ ነግርህን ጨምር አድርገን ብናምጣ፣ ስንጨምር ሰው ነው የሚጨምረው እሱ። ከዛ በቃ ሽንኩርት ጥሬ ያልተሰራ ቲማቲም ምናምን አስገቡልኝ ይላል። እና እሱን እንደ ሰላጣ እየተጠቀሙ እሱን እየበላ ለሌሎቹ ወጡን ምናምን እንደሚያከፋፍል እንትናል። እና የሆነ ጊዜ ላይ በጣም የሆነ ሸሚዝ አይቼ በጣም ወድጄው እንዲከፋ አልፈልግም። በተለይ እስር ቤት ላይ እስር ላይ ነኝ ብሎ እንዲያስብ አልፈልግም። በጣም በውድ ገዝቼ ያምራል ሰጠውትና ነገ በቃ ይሄን ለብሰ ማየት ፈልጋለሁ ብዬ ስመጣ የለበሰው ሌላ ሰው ነው። ከኋላው ደህንነት የሚባሉ እዛ ውስጥ የሚሰሩት ለብሶ ከኋላ ቆሟል። እና በጣም ተናደድኩኝ። እኔ እኮ ይህንን ልብስ አንተ እንድትለብሰው በውድ ገዝቼ ምናምን ሩማን ልክ ለብሼ ልወጣ ስል ያምራል ብሎ በጣም እንትን ሲለኝ አውልቄ ሰጠሁታል። ከዛ በጣም በቃ እንደዛ ሲለኝ ምንም እንትን የለም ማለት ቆመ እንድታስብ። አንዳንዴ የሆነ ራስ እንትን የምትለው ነገር አለ የሚሰማ ለምን ለራስህስ ምናምን። እሱ ደግሞ ከራሱ በላይ ሻማ በቃ ያው አቡበከር ምሳሌ ሻማ እየቀለጠ ለህዝቡ የሚጠቅም ማለት ነው። ከዛ በእንደዚህ ሁኔታ አንዳንዴ ራሱ በቃ እጃችሁ ላይ ሳንቲም ይዛችኋል ምናምን ለከሌ እንደዚህ አድርጉ ለከሌ እንዲህ። የለንም ማለት አይቻልም። የለንም ካልነው በጣም ነው ቅስሙ የሚሰበረው።
ማንም ሰው ከመጣ እጁ ላይ እሱ እንግዲህ ይዞ መግባትም ወጣትም ስለማይችል ሰርቤ ይዛል ከሌብር ምን ያህል ይዛል እንዴት እንደዚህ ይዘት ወጣለ በደንብ ይዛት ወጣ መንገድ ላይ የሆነ ነገር ቢያጋጥም ስንት ምስኪን ስንት እንደዚህ የተቸገረ ሰው ምናም ብሎ ሲቆጣ ደንክጠን እኔና እህት ዛህራ ጋር አብረን ነበር ከዛን እናንተ ሲዛቸዋል አልያዝንም እንዳለ ማለት መኪና ውስጥ አላልና አልያዝንም ነበር በቃ አሁንኑ ሂዱና ከሌ ዋስትና ይከፈላል ለእንደዚህ እንጂ በሰዎች ጉዳይ ላይ የማይቋቋሙ ነገር ይሄ ነው እና ሰርቪስ ብዙ እንትኖችን አሳልፈዋል ስቃያችሁን ሲያሳልፍ አይነግረንም ነበር ይህ ኖርማል ኢባዳ ስናደርገን እንዲያውም የመጀመሪያ ማዕከላዊ ስናገኘው መልኩ እንደዛ ተቀይሮ በቃ አውበከር ራሱ አመሰለኝ ይዘው ሲመጡና በጣም ደንግጬ ሳየው አፍሽሪ በቃ አወቀ እሱ ምን እንደተቀየረብኝና አውበከር ምን ብሎ አንድ ቢሮ ላይ እንዲቁጭ ብለን እናወራ ያሰቃዩፍና አረ አይደለም ለሊቱን በቃ ኢባዳ ስናደርግን ምናድሩ ማዕከላዊ እነሱ የነበሩበት እንትን ከባድ ነበር የዛን ሰዓት ላይ ከዛ በኋላ ነው ስንሰማ ከባድ ስቃይ ውስጥ እንደነበሩና ስሰማ እንደገና እንደ አዲስ ያመመኝ የዛን ሰዓት ነው እሱ ግን ለማጽናናት በቃ ምንም ኢባዳ ያደረግን ነው ምንም ስቃይ ለምንም እዛ እሳት ውስጥ ሆኖ እንደዚህ ነበር ሲያጽናናን የነበረውና አው ከዛ ከወጣ በኋላ ራሱ አሁንም እስኪ አው በከረረፍት አድርግ ካለው እንዴት የኡማ አማና ተሸክሜ እረፍትሉኛላችሁ መጨረሻ ሲወድቅ አልጋ ሲይዝ በቃ እንደው በቃ የአማናን እንኳን ሳልጨርስ የሆነ ቀን እንደውም ሻሃዳ ይዞ በጣም ደርቆ በቃ ሞተ ብለን ማታ 6 ሰዓት እህቱ ጋርም ደውለን አው ከርዳግም ይመለሳል መሰለኝ ግን አልሐምዱሊላህ አላህ ደግሞ መልሶታል አሁንም እንዲሁ ሰሞኑን ባለው እንትን ቤት ውስጥ እየተኛ እየተነሳ በቃ መንዳት ካቃተው እንኳን ሹፌር ጠርቶ ነው የሚንቀሳቀሰው የኡማው ጉዳይ እንዴት ይተኛለሁ የሚያስተኛ አይደለም እኮ አሁን ትንሽ ብዙ ለመስራት ትንሽ እንትን ማለት አለበት ይላል በቃ ሲወጣ ይሻለኛል እንዲያውም ስተኛ በቃ የኡማው አማና ፊቴ ላይ ይመጣብኛልና እንዴት ነው የምተኛው ተኛ እረፍ የምትሉኝ እንዴት ነው ማርፈው ህክምናውን ሁሉ ያቋረጠ የሚመጣበት አው መታከም አለበት በጣም ከባድ ሳይነስ አለው ሂድ በቃ ሄደ ታከመና ካልነው ራሱ ይሄንን የጀመርኩት ልጨርስ ይያለ ህመሙ በጣም እየከበደ ሰው ቢረዳው ብዬ የሚለው አውበከር እንደሚያውት አይደለም ውስጡ በጣም እጅግ በጣም አዛኝ ሰው ነው አንዳንዴ ይመስላል እንዲስታየው ኬርለስ ግዴለሽ የሆነ አንዳንድ ነገር አውበከር አይደክመው በጣም ይገርመው ነገር ባይተኛም አይደክመው አንዳንድ ጊዜ እንዲስታየው ከሁኔታው ምናምን ደክ እንትንም አይል ይመስላል በጣም ያስባል ትንሽ ደሞ አውበከር በጣም ሰው ቢረዳው የሚለው ነገር አውበከር ታሟል ጤነኛ አይደለም አውበከር በጣም ያሟል ጥሩ አይደለም ያለው እና በጣም ብዙ ሐላፊነት ተሸክሞ ነው የሚኖረው አፍያው ላይ ትንሽ ጥሩ አይደለም እና ሰው ይሄን ተረድቶት ማለት ይሄ ሰው ቶሎ ቢወድቅ በጣም ሁላችንም እንጎዳለን ቢቆም ይሻላል ከሚለው ነገር ላይ እንደ ቤተሰብም እንደሚያሳዝነኝ ነገርም ስለማይሰማንም ማለት ነው ሰው ይሄን ነገር ቢረዳለት ደስ ይለኛል በጣም እዛ በነበረንም ቆይታ ምናልባት ፕሮግራሙን ስም ሲያዩ በጣም ሊስቅ ይችላል ማዕከላዊ ላይ ሰነብቃ ሀሁና የሚል ነሺዳ አለና ፈለስጢኖች ለሀገራቸው እዚሁ አንለቅም እዚሁ አለን የትም አንሄድም የሚል እንትን አላቸውና በጣም ይወዳታል ይችን ነሺዳ አቡበክር ይህንን ይላልና አራው በክር በአላህ እዚህ ነው መንቀራት በልኛ መውጣት እንፈልጋለን እዚህ ነው መንቀርት ላለ እንደለዋለሁ እሺ በቃ እሺ በድር በቃ አለ ለሚለኝና ድጋሚ እንደገና ይረሳውና ይላል አቡበክር ነው አላህ እንደዚህ አይነት በጣም አዝናኝም አሳዛኝም ሁሉንም ነገር አልহামዱሊላህ አልፈነዋል አንድ ነገር ሁሉ የሚል ነበር በድር والله እኛ ላይ ወደ ቃሊቲ ዞን ይወረዱ ይፍረዱብን እንጂ والله ነስረ ነው በእኛ ላይ
ነስሩ ያኔ ነው ይለኝ ነበርና ሐቂቃም ደግሞ ስተት በሰሩ ቁጥር ነሱ የበለጠ ሙጅሪምነታቸው የተጋለጠ ኮዛችን ደግሞ ጉዳያችን የበለጠ ግልጽ የሆነ አሉባልታ ይዘው የሄዱበት ርቀት የበለጠ እየጣላቸው የመጣበት ክስተት ነውና ሁሌም የሚለው የነበር በቃ የሆነ ነገር ያደርጋሉ በተሳሳቱ ቁጥር ግን የበለጠ ኮዛችን ኃይል ያገኛል የሚል እምነት ስለነበረው ይዘውን ቢሄዱ እዛ ቃሊቲ ምናምን በቃ ቢያወርዱን እዛ ቢያስሩን አይነት ነገር ይል ነበር። ሐቂቃም ትልቅ ስተት ነበር የሰሩት ኮዙን የበለጠ ዋጋ እንዲኖረው ያደረጉት እንደዚህ አይነት ሂደቶችን በመሄድ አልሐምዱሊላህ ክፉንም ደጉንም ሳቁንም ደስታውንም ሀዘኑንም ሁሉንም አብረን ተካፍለናል። ሰዎች ማያቆት ነገር ነው ለምንም ነገር ለሰው ብሎ መስዋዕትነት ይሆናል እስከመጨረሻው እዚህ ይታወቃል። ቤተሰብ ውስጥ ባለው ያው ከህቱ ጋር እንዳየው ቅርበት አለና ሁልጊዜ የሚያወሩት እስከ ጥግ ድረስ ሰዎችን ሴቭ ለማድረግ ወይ ደግሞ ሰዎችን ላይ አስተዋጽኦ ለማድረግ እስከ ጥግ ዋጋ ይከፍላል። ይሄ ነገር ብዙ ሰው አያቀለተ የሆነ ችላባይ ምናምን ነው የሚመስለው። አንድ ጊዜ ባለቤቱ የነገረችኝ ነገር ሐቂቃ ያደርጋሉ የመጀመሪያ ልጃቸውን ሐቂቃና እሷ በቃ ያው ያለው ምናምን አድርጋ ስሰጣቸው በር ላይ ማአት ጎረምሶቹ ነው መብላት የሚፈልጉ ያገኙና ምንድነው ምናምን ሲላቸው ይሄ ምግብ ነው ወይ የተራረፈ ምናምን ይሰጣች አይነት ነገር ነው ይመስላል። ያው በፌስታል አርጋ ነው የምትሰጠው ዞሮ ዞሮ በጣም ተናደዳለች። ኑ ግቡ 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 እንደዚህ ነው የምትሰጫቸው ምናምን ብሎ በጣም ተቆጣና ያለው ምግብ እንጀራ ላይ እንጀራ ተሪ ላይ ተደርጎ ወጥ ተጨማምሮ ምናምን በሉ ብሉ እነሱ በደንብ ሲበሉ ስቆሙ ያቻለና በዚህ ደረጃ ነው ያለው። ሹራ የመምራት አቅሙን በጣም አደንቃለሁ ሐቂቃ ብዙ ላውራ አይልም ሹራ ላይ ሙሐደራ ላይ እንደምታዩት አይነት ረጅም ሰዓት ሙሐደራ ላይ እንደሚናገረው አይደለም ሹራ ላይ ዝም ብሎ ፋሲሊቴት ያደረገ ሐሳብ መሰብሰብ ነው ስራው እሱ መጨረሻ ላይ የተሰበሰበውን ሐሳብ እንደገና ሰመራይዝ አድርጎ ወደ አንድ ነጥብ አምጥቶ ሹራውን ሁሉም በሚስማማበት ይቋጫል። የራሱን ሐሳብ ለመጫን አላህ በሚያውቀው ነው አላህ ምስክሬ ነው አይቼበት አላውቅም። ብዙ ጊዜ ሰው መሪ ሲሆን ሹራ ሲመራ ምን ሲል የራሱን ሐሳብ ኢንዶርስ ለማድረግ ለመጫን ይሞክራል። አቡበክር የራሱ ሐሳብ ይዞ አይነሳም ሲጀምር ለመጫንም አይፈልግም ሐሳቡን ሁሉም ሰው በነጻነት እንዲያንሽራሽር ያደርጋል የራሱን ሐሳብ እዛው ላይ ያክላል ግን መጨረሻ ላይ ሁሉም ወደሚስማማበት ሚዛናዊ ወደ ሆነ አቋም ያመጣና እኩል ያስኬደዋል። አንዳንድ ጊዜ በጣም ክሪቲካል የሆኑ ወሳኝ የሆኑ ጉዳዮች ላይ እንኳን የሚወስዳቸው ውሳኔዎች በጣም ነው ይገርሙኝ። በአንድ ወቅት በመካከላችን ከፍተኛ ሐሳብ ልዩነት ያስነሳ ፍርድ ቤት ላይ ክርክር ማድረግ አለብን ወይስ የለብንም የሚለው ኢንሲሃብ እናድርግ ጥለን እንውጣ ይሄ ውሸት ፍርድ ቤት ነው ባጢል መሆኑ ይታወቃል ባጢል መሆኑን በመውጣት በማቋረጥ ክሱን ወይም አንከራከርም በማለት ማሳየት አለብን የሚል ሐሳብ ያላቸው ወንድሞች ነበሩ። ኖ ተከራክረን እስከ መጨረሻው መሄድ አለብን ያ መድረክ በራሱ የመንግስትን ስህተት ይበልጥ ምናጋልጥበት መድረክ ነው ከክርክሩ መውጣት የለብንም የሚል አቋም የነበራቸው ወንድሞች ነበሩ። ሐቂቃ መጨረሻ ላይ ይሄኛው ሐሳብ ብዙ ፍጭት ተደርጎበት አብዛኛው ሰው ማቋረጥ አለብን ክሱን መከራከር የለብንም የሚል አቋም የነበረው ቢሆንም በጣም ጥቂት ወንድሞች መቀጠል አለብን በፍጹም መቋረጥ የለበትም ወደሚል በጣም ጠንካራ አቋም የመጡበትና አንድነታችን አደጋ ላይ ሊጥል የሚችል ክስተት ሲፈጠር ያኔ ውሳኔውን ለአሚሩን ተወውና እሱ በሚለን እንሂድ ወደሚል ነገር መጥቶ መጨረሻ ላይ ለዋህዳችን ስንል አላህም በረካ ያደርግበታል እንከራከራለን ብሎ ወሰነ።
አልহামዱሊላህ መጨረሻ ውጤቱም እንደሚታወቀው ፍርድ ቤቱ ራሱ ትልቅ የትግል ሜዳ ሆኖ ብዙ ተአምር ተሰራበት የሥርዓቱን ህገወጥነትና ፍትህን ለመቅበር የሚደረገውን ጥረት በእነሱ በኩል ያለውን ግድፈት ማሳየት የሚችል በጣም ብዙ ዶክመንቶች መቅረብ የቻለበት በጣም ከፍተኛ ቁጥር ያለው ምስክር ማቅረብ የተቻለበት እነርሱ ምስክር በሚያቀርቡበት ጊዜ ዝግ አድርገው በኋላ እኛ ምስክር ስናቀርብ ደግሞ ክፍት ይሆንልን ብለን ጠይቀን ህዝብ የታዘበ ያ ሁሉ ታሪክ ተሰራ። የፍርድ ቤቶቹ ሂደቶች እነኛ ሁሉ ትግሉን የበለጠ እንዲቀጣጥል የበለጠ ኢነርጂ እንዲያገኝ ታሪካችን የበለጠ እንዲጻፍ ማድረግ የተቻለው ከድምጽ ባሻገር ድምጽ ቆጠራውን ተተን አሚሩ የሚለውን ነገር ንቀበል እሱ ደግሞ እነዚህ ወንድሞች ጥቅሙ በጣም ታይቷቸው እስከመጨረሻው እንደው መሄድ አለብን ብለው በጣም ጠንካራ አቋም የያዙ በመሆናቸው ሌሎቻችን ወደ እነርሱ ሄደን አንድነታችን መጠበቅ አለብን የሚለውን ውሳኔ ወሰነው። በጣም ታሪካዊና ሁሌም ማረሳው በጣም ብልህነት የተሞላበት ነው። ምክንያቱም ክራክ ሊያደርገን ሊከፋፍለን የሚችል በጣም መጥፎ አጋጣሚ ነበር። አልহামዱሊላህ ያንን ማለፍ የተቻለው በእሱ ዊዝደም ነው። ያአላህ ተውፊክ ነው። ዘአላሁ ኸይር። እሽታ የእርሱ ልዩ መገለጫ ነው። እንብታ ከመላሱ እጅ ገራቀችናት ለህዝብ መስዋዕትነት ለመክፈል ጭራሹን ያንገራግርም። በኢትዮጵያ ሙስሊምና በኢትዮጵያ መንግስት መካከለ ያለው ድልድይም እርሱ ራሱ ነው። እጅ ከመነገረው በላይ ከባባር ጉዳዮች እርሱ ላይ ተጭነው ይገኛሉ። እሱ ግን ከበደኝ ይበቃኛል ማለትን አያውቅም። አዛኝ ነው። ለሚጠየቀው ሐጃ ሁሉ በትህትና ያስተናግዳል። ኩራትና ልታይባይነት ጭራሹን አያውቁትም። ሐቅን ለመናገር ማንንም አይፈራም። መሪ የመሆን ችሎታው እዚህ ድረስ ነው አይባልም። የኢትዮጵያ ሙስሊሞች ባለውለታ ኡስታዝ አቡበከር አህመድ። አቡበከር አህመድን በአካል ከመታወቃችን በፊት ያው በዳዕዋ መድረክ ላይ ስፔሻሊስት ዝሚለኝ የደሴ ኮንፈረንስ የሚባል ወደ በ2000 በኢትዮጵያ አቆጣጠር አካባቢ ተበተነው ሲዲ ላይ እስከ ሩቅ በመስል ነው ተዋወቅ ነው። ከዛ በኋላ እንግዲህ ያው አንድ አይነት ስራ ያገናኛል የዳዕዋ መድረኮች ምናምን አገናኙን። ስፔሻሊ ደግሞ የዚህ ድምጻችን ይስማ ትግል ወይ ምንቅስቀሳሴ የ2004ቱ ማለት ነው የበለጠ አቀራረበን። አብሮንም እንግዲህ ሰርቪስ ገብተን አብረን ቆየን። ያለፉት እንግዲህ ወደ 13 14 አመት አካባቢ በጣም ያው ቅርብ ጓደኛ ወይ ደግሞ እንደ ወንድም በየከም ማገኛቸው ወይ ደግሞ በርቀትም ከመናፍቃቸው ወንድሞች ነው አወከር ማለት። እንግዲህ እዚህ ሀገር የሚኖር ሰው ሶስት ነገር ማሟላት አለበት። ማንኛውም ሰው ኡስታዝ አቡበከር የሚሆኑ መጋቢያ ድሸቱ የሚሆን ብፁዕ አቡነ እንትና የሚሆኑ ሙፍቲ አገሌም እንትና ሶስት ነገር ማሟላት አለባቸው። ሰዎች ናቸው፣ ዜጋ ናቸው፣ አማኝ ናቸው። እንደ ሁለት እንደ ሶስቱም ሆነ መኖር መቻል እንደ ኢትዮጵያ እንደ ሰው ዓለም አቀፍ ዜጋ ነህ። ጃፓናዊ ብትሄደው አሜሪካዊ ብትለው ሩሲያዊ ብትለው ሰው ስለሆነ ትግባባለህ። ሳውዲ አረቢያ ብትሄድ ከሙስሊሞቹ ጋር ከማን ሰው ሰው በመሆን ከሰው ጋር ትግባባለህ። ሁለተኛ ደግሞ ጠበብ ስታደርገው ደግሞ እንደዚህ ጋር ደግሞ በኢትዮጵያነት ትግባባለህ። ለምሳሌ ኡስታዝ አቡበከር ጋር የተግባባሁትን ያህል ከሳውዲ አረቢያ ከመጣ ሌላ ኡስታዝ ጋር መግባባት አልችልም። በዜግነት እንደ ሰው ተግባብተን እንደገና መልሰን ስናጠበው እንደ ሰው እንደዚህ ጋር ደግሞ ኡስታዝ አቡበከር በእስልምናቸው ተጨማሪ በሰውነት ተጨማሪ ኢትዮጵያዊነት አለ። አንዱ የሚያግባባን ዜግነት። ሶስተኛ ደግሞ እንዳማኝ ደግሞ የምንግባባቸው ሰዎች አሉ። እኔ አንድ ሙስሊም ኡስታዝ አቡበከርን እንደ ሃይማኖት መምህር ሊያቸው ይገባል። አንድ ኢትዮጵያዊ ግን እንደ አንድ የኢትዮጵያዊነትን ሐሳብ እንደሚያቀነቅን ሰው ሊቀበላቸው ይገባል። እኔንም እንዲሁ እኔ እንደ ሰው ማንኛውም ያለም ሰው ይሰማኛል፣ እንደ ዜጋ ኢትዮጵያን ይሰሙኛል፣ እንዳማኝ ደግሞ የእምነት የተከታዮች ይሰሙኛልና እኔ እሳቸው ጋር የተገናኘ ነው። በስነጹ ፕሮግራሞች እንደዚህ የበጎ አድራጎት ስራ የሚሰራባቸው ፕሮግራሞች ላይ በጣም ብዙ ጊዜ ተገናኝተን እናውቃለንና እጅግ ነው መደሰተው እሳቸውን በማግኘቴም በማወቄም። አይ ቲንክ አቡበከር ተቋም ነው ለኔ። የኢትዮጵያ ሙስሊም ተቋም ስለሌለው ግለሰቦችን ተቋም አድርጎ ነው እየቀጠለ ያለው። መንግስት የሆነ ነገር መስራት እንኳን ቢፈልግ
በአቡበክር በኩል ካልሆነ እንደማይሳካ የሚያቂ መስለኛል። ወይም ደግሞ በጣም ትረስት አለው ተቋም ስለሌለን ጠንካራ ተቋም ኢንሻአላህ ከዚህ በኋላ ግለሰቦች ጫናቸውን የሚያቀል ተቋም ኖሮ ሁሉም ነገር በተቋም በኩል የሚሰራበትና ተቋም ከሆነ ትውልድ መሻገር ስለሚችል ግለሰብ ከሆነ ግን ግለሰብ ይታመማል ግለሰብ ወደ አኺራ ይሄዳል ስራዎቹ በሙሉ የመቋረጥ እድል ይኖራቸው ይሆናል ምትክ የማፍራት ነገር በጣም መታሰብ ሊኖርበት ይችላል ሐቂቃ መታሰብ አለበት አጠቃላይ ግን አቡበክር የሱ አሻራ የሌለበት መልካም ነገር በጣም ጥቂት ነው በያስባለሁ والله ሚዲያ ተቋማት ውስጥ የግለሰቦች የግል ሀያት ላይ ትዳር አንዳንድ ይለኛል ከ200 በላይ ሰዎች ድሯል ወይ እሱ ሽማግሌ የሆነ ያገናኘ በቃ እንዲህ አይነት በሁሉም ሰው በጣም ብዙ ሰዎች ህይወት ውስጥ አሻራውን እናገኛለን አንዳንዴ እዚህም ውስጥ አቡበክር ሙሻረካ አድርጓል እንዴ ብዬ በጣም ይገርመኛል ያ ነገር ያጫና በጤናውም ላይ ተጽዕኖ ያሳደረ ይመስለኛል ሌሎች ምክንያቶች የጤና መቃወሱ ላይ ሌሎች ምክንያቶች ቢኖሩም ግን በጣም ብዙ ጉዳዮችን መሸከሙ ያመጣበት ጫና እንዳለ ፊል አደርጋለሁ ያን ኢንሻአላህ እኔም ብዙ ጊዜ መከራዋለሁ እንደወንድም በቃ ነገሮችን ቀንስ ፎከስ የምታደርግበትን ኤሪያ ወስንና የምትችለውን ያክል ስራ ጤናህን ጠብቅ አንተ መጀመሪያ አንተ መኖር አለብህ የሚል ብዙ ጊዜ ይለዋለሁ ሁላችንም ላይ ያለ ችግር ነው ብዙ ቦታ እንገባለን ብዙ ቦታ እንበጣጣሳለን ግን አንድ ነገር ሁሌም ቻሌንጅ ያደርገኛል እሱ ማለት ነው ለምን እንደዚህ ታደርጋለህ ሁሉም ነገር ውስጥ ገብተህ እንዴት ትችለዋለህ ስለው እሺ በድር ምን ይሁን እሺ ክፍተቱም ማን ይሙላ በቃ ምን እናድርገው ክፍተት ካለ ምን ይችላልው ነገር እዛ ጋር ካላደረግን እሺ ምን ይሁን የሚል ጥያቄ ጠይቀኛል ሐቂቃን የመልስ የለኝም ክፍተቶቻችን በጣም ብዙ ናቸው ተቋም የለንም ያሉንን ተቋሞችን በአግባቡ የመጠቀም አቅማችን በጣም ደካማ ነው እነዚህ ሁሉ የኡማው ፕሮብለሞች ውስጥ አቡበክር ከመታሰሩ በፊትም የወሎ ዩኒቨርሲቲ ተማሪዎች ጋር የነበረው አስተዋጽኦ አጠቃላይ ዩኒቨርሲቲ ተማሪዎች ጋር የመብት ጥሰት በሚከሰትበት ጊዜ ቀድሞ የሚገኝ እሱ ነው የ2004 የመብት ጥያቄም ላይ እንደምታውቁት በጣም ከፍተኛ መስዋዕትነትና አስተዋጽኦ ያደረገው እንድም ነው ከዛም ወጥቶ አላረፈም አላህ Subhanahu Wa Ta'ala ሱንና መሰሉ እንድሞችን አላህ ያቆያቸው አላህ ስራቸውን ይቀበላቸው ኡስታዝ አቡበከር በሃይማኖታቸው በጣም ጠንካራ አማኝ እንደሆኑ አምናለሁኝ ከመያቸው ከስንወያይም የተረዳኋቸው አንደን ስለስብና ያልገቡኝ ነገሮች ከሳቸው ጠይቄ ብዙ ነገሮች ተረድቻለሁ እነቱን ለመናገር በክሪ እጅግ በጣም ተጫዋች ነው በቃ ማለት ተጫዋች ሲባል ያው ጨዋታው የሚያምርለት የሚጣፍጥለት የሆነ ብትሰማው የማትጠገበው ተጫዋች ነው እና ጨዋታ ያልቀበት በተለይ ደስ ያካባቢ ምናምን ይሄ የመሻይኾቹ ምናምን እንትኖችን ጨዋታዎች በጣም ይዟቸዋልና ብዙ ጊዜ ያዝናናል ያጫውታል በዛው መጠን ልክ እንዳልከው መድረክ ላይ ኮስታራ ነው ቆፍጣና ነው በጣምም ቁጡ ነው በክሪ አቡበክር ተቆጣበት እንግዲህ የሚያስቆጣ በህይወቱ ላይ ገንደዲን የሚሆን ደማንኛውም ጉዳይ ቀይ መስመር ብሎ የሚያስበው ጉዳይ ላይ በጣም ቁጡ ኮስታራ ነው እና ለሰዎች ይሄ ባህሪው ድንገት አንዳንድ በሆነ አጋጣሚ የሚንጸባረካን ወስተቀር ተጫዋችነቱና የሚታወቀው በክሪንም በክሪ አቡበክርንም አቡበክር ያደረገው በየማየው ነገር ደግሞ በቃ ጀስት እንደ ባህሪው የምትወድለት አይደሉ አውቀው እንዳትወደው የሚያደርጉ ነገሮች የሉትምና ጀስት እንጃ ለሰዎች ፍቅር የሆነ ፍጡር ነው ከሰዎች እንደው በጣም የተለየ የተሰጠው ነገር አለ በየማስበው ነገር በቃ እንደው ሰዎችን መሸከም የሰዎችን ጉዳይ መሸከም ከሰዎች ጋር አብሮ የመቀጠል የወዳጅ ብቻ ሳይሆን እንደው እንዳሰብ ያልተግባባቸውን ሰዎች እንኳን አብሮ የሆነ ፍቅር መስጠት ምን ርቀት መሄድ የሚችልበት ነገር እንደው አቡበክር ለየት ባለ መልኩ የተሰጠው ጸጋ ይመስለኛል በጣም ሆደ ሰፊ ነው አንድ ሰው አድርገው 10 ሰው የማይሸከማቸውን ጉዳዮች ተሸክመው መተኛትና መንቀሳቀስ የሚችል ሰው በተቻለ አቅም የጋራ ስራ ብናረገውና እሱ የሚሰራውን እንትን እንደ አሚር ሰውም ተረድቶት ይሄንን እኛ እንስራለን በግሩፕ ሆኖ አጠቃላይ ለህብረተሰቡ ማስተላልፈው እርስ በርስ ከምንናቀርና ጸብ ውስጥ ከመግባት እንደዚህ የዲን ኃላፊነት ያለባቸውን ሰዎች ያው አቡበክርን ጠምሮ
ሌሎችም ሰዎች እየተረዳዱ የሥራ ድርሻ አንተ እስኪ ራስን ተመልከት ብለው ኡማውን ቢያሳርፈው እኔስ እንደ ባለቤት ተረድቻለሁ ያለበትን እንትን ብችል አጠገቡ ያለውን ሁሉ እኔ ተካፍየው እንትን ቢሆን ደስ ይለኛል። እማልችለው ነገር እሱ የተሸከመውን ሩባን እንኳን እኔ አልችለውም ሳስበው አሁን አንዳንዴ እስኪ ያለህበትን ብዬ እንትን ስል እሱ የተሸከማትን ሩባን እኔ ልሸከማት የማልችላት ነገር ነው። ይህንን ደግሞ ኡማው ተረድቶ አንዳንድ ጫናዎችን እስኪ እኛ እንወጣለን፣ ምክንያቱም ብዙ ለመስራት እሱ ማረፍ አለበት ረፍቱንም እንትን እየተባለ ኡማው ቢተጋገዝ ነው ማለት ነው። ያወጣንለት ያ ኡስታዝ አወከር እሺ ነው መሆን ያለበት። والله እንግዲህ እኔ እንዴት ትገልጽሻለሽ ካልከኝ ከባድ ነው። እንደዚህ አይነት ሰው በጣም ከባድ ነው። ሰዎችም ለሱ ማሰብ አለባቸው። ትልቅ ኳሊቲ የሚለው በአሁን ሰዓት ሰው ስልክ አነሳም ይገርማል። ምንም ነገር ባለሀብትም ጋር ብደውል እንደዚህ ታዋቂ ሰዎች ጋር ስደውል ስልክ አያነሱ። ኡስታዝ ትልቁ ኳሊቲ የሚለው ደሃ የሚደውልለት والله አካል ጉዳተኛ የሚደውልለት የተቸገረም ሰው ይደውልለት ስልክ ያነሳል። ይሄ ነገር በጣም ምን ሰዎችን በጣም በሚያሳንሱ ሰዓት ይሄን ኳሊቲ ማግኔት ለኔ ትልቅ ነገር ነውና ከዚህ ሰዎች መማር አለባቸው ላለው ሰዎችን እየመረጡ ሳይሆን ስልክ ማንሳት ያለባቸው እንደ ሙስሊምም ስትወስድ እንደ ሀገር በጣም ምንም ነገር የሌለው ሰው ተቸግሮ ሊደውልልህ ይችላል። ያንን ሰው ኢግኖር ከማድረግ እውነት ነው ይሄን ኳሊቲ በጣም አደንቅለታለሁ። ማንንም ሰው አይመለስም። አንተም ብደውል ያነሳል፣ ያም ቢደውል ይሄን ማድረግ እንኳን ባይችል በስልክ ጥሩ ንግግር እንትን ይልሃል። እና ይሄ ነገሩ በእርግጥ ተጽዕኖ ፈጥሮበታል፣ ግን አፕሪሼት ይደረግ። የግል ጉዳዮች ይመጣሉ የእውነት ሰፈራ የግል ሐጃዎቹን ሳይቀር ሰው ፐርሰናል ችግሮቹን ሳይቀር ይመጣል። አዱን አቡበከር አይ ብሎ ዘክቶ የሚመለሰው ነገር አላቀም እኔ እንግዲህ በሐያቴ እስካሁንም በተዋወቅን በጊዜ መለሰውን ይመን አላቀም እኔ የተመለሰ ሰው ይኖር ይችላል። ግን አይ ሲል አላይም በስልክም ይሁን በአካል በቃ እሺ ጉዳዩን እስቲ ነገር ነው የሚለው መፍትሄ ስለሆነ የሚፈልገው የግለሰብም ኢሹ ይመጣል። እንኳን የኡማና የዲን ጉዳይ እና አንዳንድ የዲኑ የኡማውን ጉዳይ ተውት ብለህ የምትለው ነገር አለም ከአቡበከርም ከሁሉም ሰው የሚበልጥ ጉዳይ ስለሆነ እሱም ከራሴን ይበልጣል ስለሚል ነው። አንዳንዴ በሐኪሞች እንኳን ረፍት ማድረግ አለበት ተብሎ እየተመከረ የግድ እንደሆነ የነፍስ የህይወትና የሞት ሲሆንበት አንዳንዴ ከሀገር ወጣ ብሎ ትንሽ የሚያርፍበት ሁኔታ ነው ያለውና ያው ይሄ ጉዳይ ትንሽ ያስጨንቃል። ሰዎች እኔ አቡበክርን እና መሰል ወንድሞችን ቢረዱ ብዬ የማስበው የግል ጉዳዮችን ማምጣት ባይኖር ትልልቅ ጉዳዮች ላይ ብቻ እንዲያተኩሩ ጊዜ መስጠት ቢኖር። ያው እንግዲህ ሁሉም ሰው የራሱ ጭንቀት ይኖረዋል። መቼም ሲጨነቅ ዓለም ላይ ያለ ብቸኛ ጉዳይ የራሱ ጉዳይ ብቻ ይመስለዋል፣ ግን ያ አይደለምና ብዙ ነገሮችን ብናቀልላቸው ግለሰባዊ የሆኑ ሽምግልና ኬዞች የመሳሰሉ እንደዚህ የሆነ ከኛ ግላዊ የሆኑ ጉዳዮችን ትንሽ ብናቀልለት መልካም ነው ብዬ አስባለሁ። አቡበክርን እና መሰል ወንድሞችንም ለትልልቅ ጉዳዮች ጊዜ እንዲያገኙ እና ትልልቅ ጉዳዮችን መስራት እንዲችሉ ያም ማድረግ መልካም ነው ብዬ አስባለሁ። ኢንሻአላህ እሱም እያሰበበት ይሆናል። ተቋም የማቋቋም እና የራሱን ደግሞ ስራዎች በተቋም የመስራት ነገር ያው ሌሎች ነገሮች ስላላደረሱት እስከዛሬ ጊዜ ማግኘት አልቻለም። ግን እኛ ትንሽ ጋፕ እንስተውና እሱም ተቋም አልহামዱሊላህ አልዋህዳ የሚባልም ትልቅ የሙስሊሞች ተቋም አቋቁሟል። ግን ደግሞ ራሱ የሚመራው የራሱ ተቋም ኢንሻአላህ ይኖረዋል። እኛ ትንሽ ጊዜ መስጠት ይህን ጉዳዩን ወደነሱ ባላመጣው ወደሱ ባላመጣው የምንለው ነገር የምናዝነው ነገር መኖር መቻል አለበት ብዬ አስባለሁ። እያንዳንዱ ጉዳይ ላይ ግለሰቦች በራሳቸው የቤት ኪራይ ቸግሮኝ ከሚስቴ ጋር እንደዚህ አይነት ነገር ተፈጥሮብኝ እንዲሁኝ የሚሉ የግል ጉዳዮቻችንን ወደ እነዚህ ወንድሞች ባናመጣና ትንሽ ተቋም እንዲመሰርቱ ትልልቅ ስራ እንዲሰሩ ትልቅ የኡማው ጉዳዮች ላይ እንዲያተኩሩ ጊዜ ብንሰጥ መልካም ነው። አቡበክር ላይ በጣም ከባድ
ጫና እንዳለበት ስልኩ ብዙ ጊዜ ቢዚ እንደሆነ አቃለሁ በጣም ስለሚያሳስበው ይመስለኛል ኤኒ ቁጥር ያነሳል አውበክር ስልክ በማንሳት ነው የሚታወቀው እንደውም እኛኛ ነው እንታማው ብዙ ጊዜ አያነሱም የምንባለው አንዳንድ ጊዜ እኛም ትንሽ እናንሳ አንተም ትንሽ ቀንስ እንለዋለን እሱ ደግሞ በተደወለ የደወለው ሰው ምን አጋጥሞት እንደሆነ አላቅም አይነት እንትና አለ ሱብሃንአላህ እንግዲህ ሰው ሁሉም የራሱ ኳሊቲ አለው ለሰው የተሰጡ ሰዎች አሉ አላህ ሱብሃነሁ ወተዓላ ጸጋ ሰጧቸው በቃ ለሰው የተሰጡ ለሰው የሚኖሩ አሉ ተውብትላቸውም ማይሰሙ ግን እኛ እናዝንላቸው እንቀንስላቸው ይገባል ትልልቅ ነገሮች ላይ እንዲያተኩሩ ማገዝ አለብን የሚል ሐሳብ ነው ያለኝ أعوذ بالله من الشيطان الرجيم ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضى وأصلح لي في ذريتي إني تبت إليك وإني من المسلمين ብዙ ሰዎች መጥተው እንዲጎበኙኝ ይፈልጋል ኡስታዝ አውበከር ሁነን ለመናገር ከዛ በፊት ሊያመጣው የነበረው ታከለ ነበር ያው በተለያየ ምክንያት ታከለ መምጣት አልቻለም ነው እንጂ ብዙ እንትን ብሏል በየሄደበት ስለባቡከር ይናገራል በነገራችን ላይ በባቡከር ላይ ኮንፊደንስ አለው ብያ ነው ማስበው ነው ያው አዳዲስ ነገሮችም ካሉ ስለምንነግረው እና ያው ሰርፕራይዝ ነው እንግዲህ የሆነ ትልቅ ሰው ሊጎበኝሽ እንትን ያሰብኩኝ ነው ኢንሻአላህ ይፈልጋል ያለው ነገር ላኪልኝ አለኝ እና እኔ ደግሞ ፕራይም ሚኒስተራችን ነው ብዬ አላሰብኩም ያው ሌላ አንድ ትልቅ ሰው የትልቅ ባለሀብት ብዬ ነው ያሰብኩት ያው ላኩለት ማታ ላይ ነበር አስተውሳለሁ እንትን ላኩለት ያው ፕሮፋይልህን ትልካለ ያለው ነገር እንግዲህ ያው ፕሮፋይላችን አለፈ ይመስለኛል ያው ፕራይም ሚኒስተሩ እንግዲህ ነገ ይመጣሉ እናምስ ይለኝ ያው አላማንኩ በዚህ አጋጣሚ ፕራይም ሚኒስተሪንም ኡስታዝ አውበከርንም ከልብ አመሰግናለሁ ያው የአውበከርን ግን በጣም ኦቨር የሆነ ድካምና እንግልት ያው በተለበተ ሰሙ ቀረብ ስትል ታየዋለክ እና አንዳንዴ በቃ ያንን ጭንቀቱን ላለማየት በየሁላ ፈርቼ ላገኘው ማልፈልግበት ሁኔታዎች አሉ ነው እንዶ መደወል ራሱ ስማስ እሱ ላይ የሆነች አንድ ጭንቀት መጨመር ነው ብዬ አስባለሁ እኔ እንኳን መደወል አንዳንዴ ያው ስንጠፋፋ ሐቂቃ በጣም ነው የሚናፍቀኝ እንደ ወንድም እሱም ለኔ ያለውን ስሜት በተወሰነ መልኩ ረዳለውና እንዶ በጣም እስኪን ትንስኪ ያረጋኝ ድረስ እና ይናፍቀኛል ግን ቢሆንም በቃ አንዳንድ ጊዜ ያን ያክል ደሞ ስሜቴን ተቋቁሜ ዋጥ አድርጌ እንዶ ባላስጨነቀው ባረብሽው ስክል ድረስ ፐርሰናሊ ይሰማኛል ሁሉም ሰው አንዳንዴ በግል ሀጃም የሱን በዚህ እንዲህ ሁኔታ አይቶ ፕሮግራሙ ላይ ደግሞ እሱ ላይ ጫናላል መሆን የሚሻሹና የሚሰስቱለት ወንድሞች እንዳሉ አቃሎኝ ለሱ ብለው ማለት ነው እሱን ከማስቸገር ግን ያው አንዳንድ ጊዜ ደግሞ ያው የኡማው ጉዳይ ደግሞ ሲሆን ከገለሰብ በላይ ነው የሚለው ሴንስ አንዳንዴ ያሸንፋልና አይ ዶንት ኖ ድካሙን እንዴት እንደሚረዱት ባላቀለተም ግን በጣም ደክማል ከእንግዲህ እኛ እንኳን ባንረዳ አላህ ይረዳለታል በየሎ ደግሞ ያዋል በየሎ ማስበው ባሁን በዚህ ድካም ውስጥ ሁሉ አላህ ቀልቡን ይጠብቅለት ኢንሻአላህ ቢስሚላህ ስሜ ሩመይሳ አባከር ይባላል የባባ 3ኛ ልጅ ነኝ ስሜ ሙንተሲ አባከር ነው ስሜ ተውፊቅ አባከር ነው እኔ ደግሞ 5ኛ ልጅ ስሜ ማህራ አባከር ነው እኔ የባባ 4ኛ ልጅ ነኝ ያው ከባው ሞድ ለባህር ያው ለኛ በጣም ያስብልን ነገር ለኛ በጣም ይጨነቅልናል ያው የኡማውም ሀጃ ያለበት በጎን በኩል በቃ ለኛ ቦታ ለመስጠት ይጠራል እና ካውን ካውን በቃ ለያቸው ምናም ይላል እሱ ደስ ይለኛል ለኛ በጣም ነው የሚያስብልን ባህር ለኛ ያስብልናል ለኛ የምንፈልገውን በሙሉ ያሟላልናል አስጉድኑ ለኛም በጣም ያዝንልናል ስነ ገረክል እኔ ካባቴ ወዶ ባህሪ እኛ ያስብልናል እኛ ላይም አንድ ጉድለት ያመጣብን
ከሁሉም ነገር ለኛ መስባል ለቤተሰቡም በሙሉ መስብ ስለሆነ እሱም ደስ ይለኛል። እኛ አንድ ነገር ካልነው እሱም ለሱ ነገር ለማርግ ይጥርልናል። በአባቴ የምወደው ባህሪ ፈገግ ብሎ ለኛ ሲያዝልን ነው የምወደው። ከባባ ባህሪ ደስ የሚለኝ ነገር ለኛ በጣም ያስብልናል፣ ያዝንልናል፣ በቃ ለኛ ብሎ በጣም ይጨነቃል። ከባባ በጣም ደስ የሚለኝ ባህሪ ለኛ ያዝንልናል፣ ለኛ ሁሉ ነገር ይሰራልናል፣ ልፋቱ ያሳጣልኛ ብሎ በጣም አመሰግናለሁ። በዛው ወደዋለሁ። አላህ ያይሽከ ባባ። ቀስፎ የሚያሻግሩ ጨለማውን ቀዶ መንገድ የሚያሳዩ ሰዎች ያስፈልጉናል። ከነዛ ሰዎች መካከል እኔ ኡስታዝ አቡበከርን እንደ ሙስሊምነታቸው ሃይማኖታቸውን አጥብቀው ያዙ፣ እንደ ዜግነታቸው ኢትዮጵያዊነትን አጥብቀው ያዙ፣ እንደ ሰውነታቸው ዓለም አቀፋዊ አስተሳሰብ ያላቸው ትልቅ ሰው ናቸው። እንደ ዜጋ ኢትዮጵያዊ ናቸው፣ እንደ ሰው ዓለም አቀፋዊ ናቸው። እንደ አማኝ የሙስሊም አማኝ ብቻ ሳይሆኑ አሳማኝም ጭምር ናቸው። ስለዚህ እኔ ለእሳቸው ያለኝ አድናቆት ኢትዮጵያዊነትን የሚያዩበት ሚዛን፣ ሰውነትን የሚያዩበት ሚዛን፣ ነገሮችን የሚያዩበት ከመስጊድ ወጣ ያለ ቅድም እንዳልኩ በእምነታቸው በመስጊድ አጥር ውስጥ የመሆን ግዴታ አለባቸው። እንደ ኢትዮጵያዊነታቸው ከመስጊድ ውጭ ቤተክርስቲያንም አለ፣ እዚህ ሀገር ክርስቲያንም አለ፣ ሙስሊምም አለ፣ ብዙ ሰው አለ። ስለዚህ አስፍተው የሚያዩ ግራቀኙን መመልከት የሚችሉ እንደ ሰውም እንደ ዜጋም እንደ አማኝን መኖር የሚችሉ ስለሆኑ በጣም ብዙ ነገር ተምሬያለሁ ከእሳቸው። ኡስታዜ በጣም ነው የምወደህ፣ በጣም ነው የማከብረህ። ያው አንተ እንደ ጓደኛም እንደ ኡስታዝም እንደ አባትም ቅርብ ሆነ እስካሁን አንተን አውቄ ከአንተ ጋር በመቆየቴ በጣም ደስተኛ ነኝ። ዛሬም ደግሞ እዚህ ስላንተ የሚሰጥ ምስክርነት ላይ ደግሞ እድሉን አግኝቼ እኔ ለመናገር ስለተገኘሁኝ ደግሞ እጅግ በጣም ደስተኛ ነኝ። አላህ እድሜን አርዝሞ ከዚህ በላይ ለኡማው የምጠቅም ለእኛም አባትነትን የምቀጥል አላህ ያድርገን። በጣም ነው የምወደው። ያው እኛ ጋር ቢሆን ደስ ይለኛል፣ ግን ያው ቅድሚያ የሚሰጠው ለኡማ ነው። እኛም ያንን ብለን ነው እንግዲህ፣ ምንም ማድረግ አይቻልም። ያው ቢያጠጋጋልንም ለእኛም ቦታ ቢሰጠን ደስ ይለኛል። ያው ነጻ ጊዜ ቢኖር አብዛኛው ጊዜ አንገናኝም። ያው በተገናኘንበትም ሰዓት ወይ ይደወልለታል ወይ ስብሰባ ይባላል። ያው ሰፋ ያለ ጊዜ የለንም። ነያ ቢኖር ደስ ይለኛል፣ ነጻ ጊዜ አብር የምናሳልፍበት። እኔም እሱ ጋር ብቆይ በጣም ደስ ይለኛል። ከኛ ጋር ብቆይ በጣም ደስ ይለኛል። እኔ ከእሱ ጋር ማሳለፍ የምፈልገውም ሰዓት አለኝ። እሱ እኛ ቤት ቢቆይ የምደሰተውን ያህል ደስታ እኔ ነኝ የማውቀው ራሴ። እኔም እንደዛ ባባ እነ መሀመድ እንዳሉት ባባ እኛ ጋር ቢሆን ደስ ይለኛል፣ ግን በቃ ስራም ስላለው ምናምን ያው በቃ ለእኛ ቦታ መስጠት አይችልም። ያው ግን እኛ ጋር ቢሆን ደስ ይለኛል። እኔም እንደነሱ ነው። በዛ ለምን እንደሆነ የምረዳው እንደዚህ በዛውም እያመመ የራሶ ላይ ይጨናነቃል። ለሰብ በደንብ እረዳዋለሁ። እኔ ወላሂ አይደል ነው ስለ ሰው እንደዚህ ስሜትን መግለጽ ልምድ የለኝም። እንደ ሐዲስም ያው አንደኛቸው ወንድሙን ከወደደው ያሳውቀው ብሏል ነቢዩ አለይሂ ሰላቱ ወሰላም። ሐቂቃ በጣም ነው የምወደው። አይደል ነው እሱ ያለኝን ፍቅር በዚህ ልገምት ያቅተኛል። አይደል ነው በክሪ በጣም በጣም ነው የምወደው። ከምወደው በላይ ነው በጣም የማከብረው። ለኔም ስሜት የምትሰጠውን ቫሉ የምትጨነቅልኝ ነገር አይደል ነው ከፍቅርም በላይ የሆነ ለኔ የምታሳየኝ ስስትም ሁሌም ውስጤ ላይ ያለህን ነገር ቫሉ እንዲጨምር ያደርጋልና በጣም ወድሃለሁ። ስለ ጤንነትህም ሁሌም ጨነቃለሁ። እንግዲህ በዱዓም በተገናኘን አጋጣሚም ያው ሁል ጊዜ እሹ ይሄ ነው። እንደውማም ደግሞ ሚናህን ሁል ጊዜ በጣም ቫሉ ከሚሰጡና ግምት ከሚሰጡት ሰዎች ነኝ። ልፋትህን ድካምህን በጣም ቆጥረዋለሁ ወይም ደግሞ በጣም እረዳዋለሁኝ። በተለይ ከዚህ ከአፍያ ጋር እንዲህ ተጨናንቀና ተሻሽተህ የምትለፈው ልፋት ስለሆነ እንግዲህ አጅርህም በዛው መጠን እጥፍ ድርብ እንደሆነ ነው የሚሰማኝ እና ሁሌም በርታ ከማለት ውጪ ለአንተ የምለው ነገር የለም። ድንገት በሕክምናው ዓለም እንኳን የአንተ ችግር የሆነ ያክል ድረስ ኮምፕሊኬትን እንደሆነ ለባለሙያዎች አውቃለሁ ከአንተ ባለኝ መረጃ ምክንያት። ግን ከዚያ ሁላ በላይ ትልቁ መድኃኒትህ ለኡማ ለዲንህ የምትደክመው ድካም ነውና መድኃኒት ብዬ ነውና የማስበው። በዚያ ውስጥ የምትደክመው ድካም ላንተ ጥንካሬህ ነው፣ ጤናህ ነው። ኢንሻአላህ በሽታ ውስጥም የሚሰማህ ደግሞ የማይብህን ጥንካሬ ሁሌም ቢሆን አደንቃለሁኝ እና አላህ እንዳንተ አይነቶችን አላህ እንዲያበዛ ሁሌም ምኞቴ ነው። ብቻ ግን ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም ወድሃለሁ።
شكرا حبيبي لو الله دنيا ملاي بيانس عندي بيت وسط لتوسنوا قناتوچ ابرو انورون كلهم يمنافقوني ليلتوچ كانت غار اسالف يالله بزاچ طباب سر بيت وسط نجا دمو باخر الله في الفردوس الاعلى ان شاء الله عندو على سرور المتقابلين بجنه الزفان ويم الغاوش لاي في لفيت كميجنانيتنا انغدي ابره كمنوراچو وندموچي الله اندي يادرغلني نو كلهم دعاي منوتي ناو بكري نو ملو አንዳንድ ሰዎች አብኪ ይሉታል እኔ ግን በክሪ ብዬ ነው መጣራው በክሪ በጣም እንደምወድ ታቃለ ለአላህ ይወዳል ሀቂቃ በዱንያ ውስጥ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ የዱንያ ጥቅም ሳይሆን ማለት ነው የዱንያ ጥቅም ሳይሆን ምክንያቱ ያገናኘን ለአላህ ብሎ ተገናኝቶ በአላህ መንገድ ላይ ከመስራት የበለጠ ለአላህ ዲን ከመልፋት ከመጨነቅ የበለጠ የሚያስደስት ነገር የለም ካንተ ጋር ባሳለፍኳቸው ያሳለፍኳቸው ባሉና ኢንሻአላህ hayat ሰጠን ደግሞ dunia ላይ እስከኖርን ድረስ በመናሳለፋቸው መልካም ስራዎች ለኡማ በመናበረክተው መልካም ነገር በጣም ደስተኛ ነኝ ሰዎች ነን ጉድለት ይኖርብናል ግን መልካማችን በስቶ ፍቅራችን ኃይሎ አልহামዱሊላህ እዚህ ደርሰናል በዱንያ ያለን የዲን ስራ ለኡማው መጨነቅ ለኡማው ምን ሰራው ብለ ማሰብ ይህ ስራችን ቀጥሎ ኢንሻአላህ የሚታይ ነገር አሻራችን አሳርፈን እዚህ ምድር ላይ ከአኺራ ደግሞ በፊርደውስ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንገናኝ ዱንያ ላይ ኮን ዲሰርተን ነበር ብለን አላህን እናመሰግን ያድርገን ዱንያ አላፊ ነች ግን ፍቅራችን አኺራ ድረስ የሚደርስና ጀነት ውስጥ ድረስ የሚደርስ አላህ ያድርግልን በጣም ወዳሃለሁ በጣም አከብራሃለሁ እሺ በቃ ኡስታዚ ለቤተሰቦች ለራስህ ጊዜ ስጥ you know ሰው መጀመሪያ ቤተሰቦች እኔ በራስ የምስላየሁት ለሰዎች በጣም ሞር በሆን ከሰዓት ቤተሰቦች እንትን ተላለና ኢኮኖሚካሊም ቢሆን እውነቴን ነው ሌላም ሌላም ነገር ቢሆን ቤተሰቦች ላይና ራስ ላይ ፎከስ ያርክ በጣም ደካማ አለበት የተወሰነ ራስን የሚያይበት ጊዜ ስጥ ነው ማለት ለሰዎችም ለመድረስ ለራስ ጊዜ መስጠት አለበትና አወከር ሁሉ ነገር እሺ ሳይሆን አንዳንድ ጊዜ እምቢ በጣም ወድሃለሁ በጣም አከብራለሁ ኑርልኝ አወከር አህመድ ኑር እንኳን ለኔ ለህት ለብዙ ሰው የምትሆን ሰው ስለሆንክ ኑርልኝ አወከር በጣም ነው ወድህ ወንድሜ ነህ አባቴ ነህ ጓደኛዬ ነህ ሁሉ ነገር ነው አላህ አድሚውን ያርሰው ያው በከር ለስ ያለኝን ፍቅርና ክብር መግለጽ ቃላቶች የለኝም በጣም ነው ወደው በጣም ነው ማከብረው በሚሆነው ሁኔታ ውስጥ ማለት የሱ ጤንነት ቢያሳስበኝ ራሱንም ይያየ ኡማውንም ለመጥቀም ከራስ ጋር ቢሆን ደስ ይለኛል አላህ ይጠብቀው ይላ ምንም ምንም ባባ ሰላም አለይኩም ዲና ደናና በጣም ናፍቀኛል ቤት ምን እስከተመለስ እንጠብቃለን በጣም ነው ወደ ባባ አንተ ለኛ በጣም ደምለፋው ቃለው ከኛ ጋር ብትሆንም በጣም ደስ ይለኛል በጣም ነው ወደ ባባ ከምልህ በላይ እዚህ ብትገኝ ደስ ይለኝ ነበር አሰላሙ አለይኩም እንድነው ሰላም ይሄ ሁሉ ይጥብ ኢንሻአላህ ይጥፋሉ በፍጥነት በዛም በወንፍቀናል በጣም ሁላችንም እኔም በጣም አፍቀኛል ኢንሻአላህ ሁላችንም አንድ ቀን አንድ ላይ እንሰበሰባለን ባባ በዛን ቀልድ እንደዚህ እናወራለን የፍጥነት ደረጃ ቁርአንን በደንብ ደረጃ እንደርሳለን ኢንሻአላህ በጣም ወደሃለሁ ሰላም አለይኩም ባባ በጣም አፍቀኛል እና እኔም ሳድጋን ተመረጥ ፈልጋለሁ
አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ ፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ ፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማአ እንሰግዳለን። ሰላም አለይኩም ባባ፣ እንዴት ነህ? እኔ በጣም ነው የምወድ። አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት ፈልጋለሁ በሁሉም ነገር እና በጣም ነው የምወድ። በጣም ነው የምወድ። ሁሌም ከጎናችን ነህ፣ ሁሌም ደረዳህን ነው። ኢንሻአላህ አንድም ቀን የኡማው ጉዳይ ቀሉልህ፣ አብረን የምንሰባሰብበት ጊዜ ይመጣል። ወደፊትም ያንተ መንገድ የምንከተል እንሆናለን ኢንሻአላህ። አንተም ከሄድክ በኋላ ያንተን መንገድ የምናስቀጥል እንሆናለን ኢንሻአላህ። በጣም ነው የምንወድህ፣ ሁሌም ከጎናችን ነህ። ባባ እንዴት ነህ? እኔ በጣም ነው የምወደህ። ለእኛ በጣም ታስብልናለህ። በጣም ነው የምወደህ ባባ። በዛም በኩል ግን ለጤናህ ማሰብ አለብህ። ቃ ስንትን ከኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ለአንተ ያንተን ሸክም ኢንሻአላህ እቀበልሃለሁ። ያው እወድሃለሁ ባባ። ባባ እንዴት ነህ? እኔ በጣም ነው የምወደህ። ለእኛ በጣም ታስብልናለህ። በጣም ነው የምወደህ ባባ። በዛም በኩል ግን ለጤናህ ማሰብ አለብህ። ቃ ስንትን ከኛም በጣም እያሰብክልን ለጤናህም ቦታ መስጠት አለብህ። እኔም ለአንተ ያንተን ሸክም ኢንሻአላህ እቀበልሃለሁ። በጣም ወዳሃለሁ፣ በጣም አከብረሃለሁ። ወንድሜ ነህ፣ አባቴ ነህ፣ ጓደኛዬ ነህ፣ ሁሉ ነገር ነው። አላህ እድሜውን ያርስ። ብቻ ግን አዶኖ ፍቅሬን እንዴት እንደምገልጽልህ አላውቅም። በጣም ወዳሃለሁ እና እኔም ሳድግ አንተን መርዳት ፈልጋለሁ። አንተ አሁን በጣም ብዙ ስራ አለብህ። ከሱም እኔ አንዱን ስራ ካንተ ወስድና አንተ በምትሰራው ቦታ እኔ ላንተ እንዳግዝህ ፈልጋለሁ። እስልምናም ትልቅ ደረጃ እንዲደርስ ፈልጋለሁ። ኢንሻአላህ ይሄ ሁሉ ሸክም አንድ ቀን ይጠፋልሃል። ከጠፋልህም ሁላችንም ተሰብስበን አብረን ጀማአ እንሰግዳለን። አንተ ለኛ ብለህ ብዙ ነገር አድርገሃል፣ ብዙ ለፍተሃል እና አላህ ጀዛህን ይክፈልህ። እኔም ሳድግ አንተን በጣም መርዳት ፈልጋለሁ በሁሉም ነገር እና በጣም ነው የምወድ። ከባድ ነው፣ ትንሽ ያስቸግራል። ትንሽ ከባድ ነው። ያው እነሱ እንደሚያስቡኝ ባልሆንም እንግዲህ የአቅሜን በተወሰነ ደረጃ ጥረት አድርጋለሁ። እንግዲህ አላህ ስብሐነሁ ወተዓላ ኢኽላሱ እንዲሰጠን ነው ዱዓ የማደርገው። ከባድ ነው። ያው እንግዲህ አንዳንድ ኃላፊነት ውስጥ ስትኖር መልቀቅ የማትችላቸው ብዙ ነገሮች አሉ። የኔ ተፈጥሮ ይመስለኛል የያዝኩትን ነገር የሆነ ቦታ ካልደረሰ ውስጥ የሰላም አያገኝም እና በዛ ምክንያት እንግዲህ ብዙ ጊዜ ያው ቤተሰቦችን በተለይ በድያቸዋለሁ። ልጆችን ሀቃቸውን ሰጥቻቸው አላውቅም። ባለቤቶችን በተመሳሳይ ለእነሱ የሰጠሁት ጊዜ አለን ብለው ነገር የለኝም። ብዙ ሀያቴ ውጭ ላይ ነው ያለው እና እነሱ ነገሮች ትንሽ ከባድ ናቸው። ያው እንግዲህ ብስምላ የያዝነው ነገር ዲን ነው። እኛ የወጣንበት መስመር የዳዋ መስመር ነው። እኔ ብዙ ጊዜ ለእኔ ከባድ የሚሆኑብኝ ጉዳዮች እነሱ ናቸው። ነቢ ስ ሰለምን ሀያት ስትመለከት በእያንዳንዱ የህይወት ጉዳይ ውስጥ በተራው ህይወት ውስጥም በሰዎች ቦታ ውስጥ ይኖራሉ። እንደ ማህበረሰባችን ብዙ ነገሮችን መሸከም ከባድ ስለሆነ አንድ ሰዎች የተወሰኑ ሰዎች ወደፊት ከወጡ ሁሉን ነገር ወደዛ ይመጣል። ልምድና ባህሪ ያለን ትልቁና ፈታኙ ነገር ሰዎች ያው የሚችሉትን አቅማቸውን ያክል ሄደው እንግዲህ ዲኑን ኡማውን ማገልገል ደግሞ እኽላሳቸውንም እንዳይፈታተን የሚችሉት ደረጃ ድረስ መጓዝ፣ ከዛ ያለፈ ነገር ግን ማህበረሰቡ ማገዝ፣
ኃላፊነትን መስጠት በእያንዳንዱ የህይወት ጉዳዮች ውስጥ እነሱ እንዲኖሩ ማሰብ ብቻ ሳይሆን የማገዝ ልምድ የለም። እኔ እሱን ነው የማየው። ሰዎችን በምንችለው አቅም ከጎናቸው ሆነን ስራቸውን ማቅለል፣ በእነሱ ህይወት ውስጥ መገኘት ያለብን ያክል መገኘት፣ ከዛ ያለፈ ያን እንኳን ቢቀር ዱዓ ማድረግ እንደው አላህ ኢኽላስም እንዲሰጥ አቅምም እንዲሰጥ ነው። ከዛ ያለፈ ደግሞ አዛውም ሲኖር ሱነት አልሐያት ይሆናል። የህይወት ሱና ነው፣ የሚቀር አይደለም። ግን እነዛ ነገሮች ትንሽ ከባድ ናቸው። እኔ በተለይ ትንሽ የጤና ሁኔታም በየጊዜው ያስቸግረኛል። እንደዛ አይነት ነገሮች ጋር ተዘራርበው ተፈጥሮዬ ግን አልችልም። እንደ ሰዎች ትቼ እያየሁ ክፍተቶችን እያየሁ አልችልም። በምችለው መልኩ ማገዝ እንደው በህይወት ውስጥ የሆነ ነገር መጨመር አለብኝ ብዬ አምናለሁ። ትልቁ ችግሬ የሰዎች ችግር፣ እኔ በህይወቴ ውስጥ እንደ ሰዎች ችግር መፍታት የሚያስደስተኝ ነገር የለም እና ችግሮችን አልፌ ዝም ማለት የግለሰብም ይሁን የማህበረሰብ ችግር ያን ነገር በአቅሜ የምችለውን አለመሞከርና አለመወጣት እንደው ዳዋይ ላይ ፌል ያደረኩ ይመስለኛል። ያ ስሜት ነው ብዙ ጊዜ የሚረብሸኝ እንጂ ወንድሞች ነበድርም ነሰይድም እዚህም ያሉት ሌሎቹም እንግዲህ ሁልጊዜም ወደ ራሴ እንድመለስ እንድወጣ እኔ ደግሞ ተፈጥሮ የሆነ ያንን ነገር ማድረግ ብችልበት ጥሩ ነበር፣ አልቻልኩበትም እስካሁንም። ያንን ግን ተረድቶ ማህበረሰብ ቢያንስ በሚችለው መልኩ በሐሳብም በእውቀትም በአቅምም በሚችለው በዱዓም ነገር ማገዝ ኃላፊነት ነው ብዬ አስባለሁ። ወላሂ አሁን እንደዚህ ለሰው ወጥቶ እንዲህ ነው ብሎ የሚነገር ነገር አለ ብዬ አላምንም። እዛም ደረጃ አልደረስኩም። ከምንም በላይ ያው እንደው ሰው አላህ ምን ሰራውን ስራ ኢኽላስ እንዲሰጠን ዱዓ የሰራናትን ነገር እንዲቀበላት ዱዓ ሁሉም ሰው ዱዓ ያድርግልኝ። እንዲሁ አቅሙን ሰጥቶን የበለጠ መስራት የምንችልበት እነሱ ከሚያስቡት ወይም እንደሚያስቡት እንዲያደርገኝ አላህን እለምናለሁ። ይሄን ነው የምለው። ሹክራን።